ዛሬ እጅግ አስደሳች እና ተስፋሰች ቀን ነው ያየነው በጣም ያረኩ የሰው ልጅ የእጅ ስራ ና የአእምሮ ውጤቶች ናቸው ያው በሀገር ደረጃ እንደሚታወቀው የተለያዩ ኢኒሽቲቮች አሉን አንደኛው ቡና ነው ቡና በጅማ ዞን አሁን ያለው ወደ 530 ሄክታር በቡና ተሸፍኗል ከዚህ ውስጥ 50 ፐርሰንት ገደማው ባለፉት 3 እና 4 አመታት የተከልናቸው የግሪ ሌጋሲ ውጤት ነው የቡናን ምርታማነት በአለም ደረጃ ካለነበት የሰባተኛ ደረጃ ከፍ እናደርጋለን ፕሮዳክቲቪቲ በሁለት በጥፍ ይጨምራል ያልነ ጉዳይ ፕራክቲካሊ የሚታይ ሆኖ አግኝተነዋል ዛሬ ከኳሊቲ ማንጻር ከብዛትም ማንጻር ቡናን ደሞ ከሌሎች ሲቲኮች ጋር ቀላቅሎ መጠቀም ላይ ያለው ጅማሮ በጣም ተስፋ ሰጪ ነው ቡና ራሱን በጥራት ማምረትና ለገበያ ማዋል ብቻ ደግሞ ሳይሆን የቡናን ተረፈ ምርት ወደ ከሰልነት መቀየር የቫሊዩ አዲሽኑ አግሮ ኢንዱስትሪ ላይ ጀምሮ ስራ በጣም በጣም ነው የአንድ እንጨት ከሰልና የቡና እንጨት ከሰል አንድ አይደለም ሽታው አንድ አይደለም ከጤና አንጻር ቡና ቡና ነው የማይበሉ ዛፎች በሚጨሱበት ሰአት ያለው ኢምፓክት እና ለሰው ጤና የቡና አንድ አይደለም ቴክኖሎጂ መሆኑ ብቻ ሳይሆን ከጤና ማንጻር ትርጉም አለው ከቤትም ማንጻር አሁን ያ ከሰል ተዘግቶ ያለ ቤት ውስጥ ተጨሰው ራሱ የቡና ሽታነት ለዛም ስላለው ተጨማሪ ፋይዳ ያለው እና ከቡና አንጻር በጥራትም በብዛትም የተረፈ ምርት መጠቀም ላይም ያየው ነገር በጣም በጣም ተስፋ ነው መቀጠል ይኖርበታል ቡና ዶላር ስለሆነ ጅማ ላይ ምርት በደብል አደጋና በዛው ሁለት ዶላር አቅማችን ያድጋል ማለት ነው ሁለተኛው ከቡና ጋር እጅግ አስደሳች ራ ያየ ነው የማር ቀፎ ዘመናዊ ማር ማስፋት ላይ ነው ቡና ከዚህ ቀደም የነበሩ እርሻዎች በተፈጥሮ ዛፍ አላቸው ጥላ ነገር ግን የንብ በርካታ በርከት ያላ አታገኝ ቢገኝም ትራዲሽናል ነው የነበረው አሁን ዘመናዊ ቀፎ በጣም በስፋት ታይቷል የማሩ ጣም ቀመስ ነው እጅግ እጅግ ተስፋ ነው ኤክስፖርት ተጀምሯል ከዚህ ጋር ተያይዞ በግሪን ሌጋሲ ማቀፍ ውስጥ የፍሩቶች ነው አቮካዶ አየን በጣም በሚያስደንቅ ጣም አናናስ አየን ብርቱካን አየን አፕል አየን ሙዝ የተለያየ ቫራይቲ ሳየን ከፍሩት አንጻር እጅግ ተስፋ ነገር እንዳለ አይቻለው አቮካዶ ዛሬ ለኤክስፖርት ያየ ነው ያየነው ወደ አረብ ሀገር ኤክስፖርት ማድረግ ጀምረዋል። ቡናም እንደሰማችሁት አርሷዶሽ ቀጥታ ኤክስፖርት ማድረግና ዶላር ማስገባት ጀምረዋል ይሄ ሁሉ ተስፋ ነገር ነው ከቡና ከማር ካቦካዶ ቀጥሎ በጣም ተስፋ ሰጪ ጉዳይ ነገር ያየሁት የለም ነው በዚሁ አመት ጀምረው በጣም በስፋት ዶሮ ላይ የዶሮ ማባዛት ላይ እንቁላል ላይ ጅማሮ በጣም ተስፋስጪ ነው መብዛት አለበት መቀጠል አለበት ግን እጅግ ተስፋስጪ ነገር ነው ያየሁት በጅማ ዞን ውስጥ እነዚህ የሌማ ትሩፋት የግሪን ሌጋሲ ኢኒሼቲቭ ፓኬጆች ናቸው በስንዴ ና በሩዝ ደግሞ የምንሰማው አስደማሚ ነገር ነው ስንዴ በጅማ ዞን በዚህ አመት በጅማ ዞን ብቻ ከ9 ሚሊዮን ኩንታል በላይ ስንዴ ሀርቨስት ያደርጋሉ ሩዝ ሚሊዮን ኩንታል ነው ሀርቨስት የሚደረገው የዛይ 3 አመት ተኩል ሩዝ የሚባል አልነበረም ሩዝ የሚባል ጅማ ያቅም ሩዝ ሶስተኛ ዓመታችን ነው 8 ሚሊዮን ኩንታል ደርሰዋል እና ሩዝ ላይ ደግሞ ያየውት በጣም ተፋሰጪ ነገር ጤፍ በሄክታር በጣም ውስን ምርት ነው ያለው 10 11 12 13 ከዚህ አልፍ ሩዝ ግን አንዳንድ ቦታ ላይ ኩንታል አግኝተዋል 70 ኩንታል አግኝቷል 65 ኩንታል አግኝተዋል በአብሬጅ ከ40 ያላነሰ ያገኛሉ በጥቅሉ ጅማ በሩዝ በስንዴ በቡና በተለያዩ ፍሩቶች በአቮካዶ በማር እንዲሁም በአርተፊሻል ኢንሲሚኔሽን በከብት ያየነው ስራ ያርሶ አደሩ ህይወት በከፍተኛ ደረጃ ለውጥ እያመጣ መሆኑ ያመላክታል አሁን ጅማ ላይ የሚታየው በገጠር ያሉ ስራዎች አይደለም ያን የገጠር ምርት ወደ ከተማ ለማውጣት የሚያስችል ኢንፍራስትራክቸር ነው በከፍተኛ ደረጃ እጥረት ያለው መሰረተ ልማቱ ዝቅተኛ ስለሆነ ምርቱ ወደ ገበያ ለመሄድ ይቸገራል በገጠር ግን እንዳይሆን በጣም ከፍተኛ የሆነ ምርት አለ ሰው በጣም ደስተኛ ነው የሚነገረውን ሀሳብ በደንብ ገዝቶ ተጋርቶ በእምነትና በድካም ነው የሚሰራው ለኛም ትልቅ ተስፋ ሆኖናል የሚታሰቡ ጉዳዮች ማየት እንደሚነቁ የሰው ህይወት እንደሚቀይሩ ብልጽግና ማረጋገጥ እንደሚቻል አብዛኛውን አርሶ አደርና ልጆቹ መቀየር ከተቻለ ከተመውን ግራጁዋሊ ላይፉ መቀነስ ማስተካከል እንደሚቻል ተስፋ ይሰጣል እንግዲህ እዚህ ላይ ያለው ስራ በጣም ወሳኝ የሚሆነው ከ10 በኋላ ከ በኋላ አብዛኛው ሰው ከተመየ እየሆነ ይሄዳል ሰው ከተመየ እየሆነ ሲሄድ የሰርቪስ ኢንዱስትሪው አብዛኛውን ሼር ይወስዳል ግብርና ላይ አስተማሚ በሆነ ደረጃ ዜጎቻችን ለማብላት ከዛም አልፎ ሽጠን የውጭ ምንዛይ ለማግኘት ካልት ካልሰራን በስተቀረ በጣም ሰፊ መሬት ነው ያለን አልታረሰም መሬታችን እና ነው የሚቀረው አሁን ጅማን እንደሰማችሁት በዘንድሮ ብቻ እስካሁን ከነበረው ከ350 ገደማ ሄክታር 200 ሺህ በላይ ጨምረዋል ዘንድሮ ብቻ ያልታረሰ አዲስ መሬት ጨምረዋል። ማደግ አለበት ይሄ ራሱ ደግሞ አንዱ መሬት አሁን ይሄ ሩስ ሲነሳ በጣም ጨፌ ነው አሁን እንደምታዩት ረግረግ ነው ይሄ ሩስ ሲነሳ እዚህ ጋር ደግሞ ስንዴ የበጋ ስንዴ ይቀጥላል ማለት ነው ይሄው መሬት ሁለቴ ሶስቴና በታለን ያልታረሰ መሬት ደግሞ እናሰፋለን በዚህ አካሄድ ምርትና ምርታማነት እየሰፋ አባነሽ ላይ ጀመር ነው ጉዳይ ትምህርት ላይ ተጀመሩ ስራዎች መስመር እየያዙ ሲሄዱ ዜጎቻችን የሚበሉ የሚማሩ ሰክነው ነው የሚያስቡ ነገን በርቀት ማየት የሚችሉ እየሆኑ ሲሄዱ የበለዘገች ኢትዮጵያን የማየት ለማችን ምንም ጥርጥሬ የለው የሚሳካ ወን የሚሆን መሆኑን ያመላክታል ከዚያ ውጭ ጅማ በጣም በጣም ውባገር ነው በጣም በጣም ግሪን ነው ቀኑ ሙሉ በነበረን እንቅስቃሴ ብዛም ድካም የለም ሰው በጣም በፍቅር የተሞላ አካባቢ ነው እና ከፍቅሩ ተቋርሰን ከምግቡ በልተን ካየነው ነገር ሁሉ ደስታና ኤነርጂ አግኝተን ውሏችን ግን እጅግ የተሳካ ያማረ ነበር ለጅማ ከባቢ ህዝብ በሙሉ ለጅማ ዞን ህዝብ ላሳዩን ፍቅር ለነበራቸው ትጋት በስራ ላሳዩት ውጤት ሁሉ ላቅ ያለ ምስጋና ማቅረብ እፈልጋለሁ ጅማ ያው እንደ ሁልጊዜው የአማረችና የተዋበች እንድትሆን ምኞታችን የላቀ ነው ሁሉም ኢትዮጵያ በዚሁ መንገድ እየሰራ እየተለወጠ ያማረች ማለት የተሻለች ኢትዮጵያ ለማየት ያብቃን ያበቃናል አስባለሁ አመሰግናል